ብዙዎቻችሁ ከረጅም ጊዜ በፊት ያይዋችሁን ለግሜ ለማየት ስለቻልኩ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም ደስ የሚለኝ ትንንሾች የነበሩት አድገው አይቻለሁ። ለዚህ እግዚአብሔርን አመሰግናለሁ። ወጣቶችን በእምነታቸው ጠንክረው ቤተክርስቲያንን ያገለገሉ ሲቀጥሉ ስላየሁ እግዚአብሔርን ለዛም አመሰግናለሁ። ሽማግሌዎች ደክመው የማገኛቸው መስሎኝ ነበረ። እግዚአብሔርን አመሰግናለሁ የበለጠ ጠንክረው ስላገኘኋቸው፣ ምንም አይነት ለውጥ ሳላዩ ስላገኘኋቸው እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር በቃሉ የተናገረውን ነገር የሚፈጽም አምላክ መሆኑን በኃይሌ ስላሳየኝ እግዚአብሔርን አመሰግናለሁ። እስከ ሽምግልና ድረስ እሸከማለሁ፣ እስከ ሽመትም ድረስ እሸከማለሁ ብሏል አይደል? እየተሸከመ የሚያሻግር አምላክ ስለሆነ እግዚአብሔርን ይዛ አመሰግናለሁ። ወደ ዛሬው ላካፍላችሁ ወደ ወደዱት ቃል እግዚአብሔርን ለመገናኘት ተዘጋጅተናል ወይ የሚል ነው። እግዚአብሔርን ለመገናኘት ተዘጋጅተናል ወይ? ስሙን እንጠራለን። ክርስቲያኖች ነን። በደስታ ከእሱ ጋር ለረጅም ዘመናት እያሳለፍን ነው። ግን ያ ጌታችን እመጣለሁ ብሎ የተናገረው ሊመጣ ያለበት ሁኔታ እንዳለ የዘመኑ ምልክቶች ከምንገምተው በላይ ይነግሩናል። ግን ታዲያ እኛ እሱን ለመገናኘት ትልቁ ጥያቄ ይሄ ነው። ይህንን ነገር ከሩት መጽሐፍ ነው እንድንመለከት እያሰባለሁት። የሩት መጽሐፍን በጣም አድርጌ ከምወዳቸው የመጽሐፍ ቅዱስ ክፍሎች መካከል አንዱ ነው። መጽሐፉ በሙሉ አይቻልም እንጂ በዚህ ሰዓት ማየት ብንችል ኖሮ በጣም ደስ ይለኝ ነበር። ውድ ብለን ልንጠራቸው የምንችል መንፈሳዊ ትምህርቶች በውስጡ በጣም በሰፊው አለ። በመጀመሪያ አንደኛውን አቅጣጫ እንመለከትና ከዛ በኋላ ግን ወደ ዋና ወደ ምንፈልገው አቅጣጫ እንመለሳለን። የሩት መጽሐፍ የተጻፈበትን ጊዜ ወይም ደግሞ የሚያወራውን ታሪክ በተመለከተ ስናይ በዘመነ መሳፍንት ተከስቶ የነበረ ታሪክ ነው የሚነግረን። በአንድ ቤተሰብ ታሪክ ዙሪያ ያጠነጥናል። ያ ቤተሰብ የሚያሳዝን ታሪክ ያለ ቤተሰብ የተከሰተውን ነገር በተመለከተ ወደ ሩት መጽሐፍ ምዕራፍ አንድ ላይ ሄደን ቁጥር አንድ እንድናነብ እጠይቃችኋለሁ። ሩት ምዕራፍ አንድ ቁጥር አንድ መሳፍንት በሚገዙበት ዘመን በምድሪቱ ላይ ራብ ሆነ። አንድ ሰው በይሁዳ ከምትገኘው ከቤተልሔም ሚስቱንና ሁለቱ ወንዶቹ ልጆቹን ይዞ ለተወሰነ ጊዜ ለመኖር ወደ ሞአብ አገር ሄደ ይላል። ይህንን የመጀመሪያ ቁጥር ስናነብ በምድሪቱ ላይ ራብ ሆነ የሚል ቃል ነው የምናገኘው። የት ነው ራብ የሆነው? የት ነው ራብ የተከሰተው ብለን ስንጠይቅ ቤተልሔም ይሁዳ ይሆናል። እንግዲህ ደጋግማችሁ እንደሰማችሁ እርግጠኛ ነኝ። ብዙ የመጽሐፍ ቅዱስ አስተማሪዎች እዚህ ላይ ወጥተው አስተምረዋል። ቤተልሔም የሚለው ቃል የዳቦ ቤት ማለት ነው። እንግዲህ ዳቦ የጠፋው የት ነው? የዳቦ ቤት ውስጥ። ምግብ የጠፋው የት ነው? ምግብ ይገኝበታል ከሚባለው ስፍራ። ግን ቤተልሔም ብቻ ነው የሚለው፣ ቤተልሔም ይሁዳ ነው የሚለው። ይሁዳ ደግሞ እግዚአብሔር የሚመሰገንበት የምስጋና ስፍራ ነው ብለን ስለዚህ ምግብ በበዛበት እግዚአብሔር የሚመሰገንበት ስፍራ ይኖሩ የነበሩ ሰዎች
ምግባቱ ጠፋ ተባለ። የዚህ ጊዜ ይሄ ቤተሰብ አንድ ውሳኔ ወሰደ። የወሰዱት ውሳኔ ምንድን ነው ስንል ራብ ስለሆነ ይህ ቤተሰብ ልጆቹን ይዞ ለተወሰነ ጊዜ ወደ የት ሄደ? ወደ ሞአብ ምድር ሄደ። ሞአብ በሚያሳዝን ሁኔታ በተቃራኒ አቅጣጫ የሚታገኙት ህዝብ ነው። የሞአብን ህዝብ በተመለከተ መጽሐፍ ቅዱስን ሂደት ስናጠና እስራኤላውያን ከግብፅ ወጥተው ወደ ተስፋይቱ ምድር ሲሄዱ በመንገድ አላሳልፍ ያለ ህዝብ። በመንገድ አላሳልፍ ማለት ብቻ አይደለም፣ በገንዘብ በላምን ገዝተው እና እስራኤልን እርገምልኝ፣ ይህ ህዝብ ብዙ ህዝብ ነው፣ ላሸንፈው አልችልም፣ ይኸው በሞአብ ሜዳ ተቀምጧል። ግን ማና እርገምልኝ። ከዛ በኋላ ደግሞ ቤልፌጎር በሚባለው የእስራኤል ህዝብ እንዲሴሰንና አብዛኛው በዛ በበረሃ እንዲያልቅ ያደረገ ህዝብ ነው። ከዚህ የተነሳ እግዚአብሔር በዚህ ህዝብ ላይ ያስተላልፈው አንድ ትእዛዝ ነበር። ዘዳግም ምዕራፍ 23 ላይ ሄደን ስናነብ እናገኘዋለን። ምን ይላሉ ቃሉ? ቁጥሩን እዚህ ጋር ጻፉት መሰለኝ። ግን ዘዳግም ምዕራፍ 23 ስለጻፍኩት ብዬ ላ ምዕራፍ 23 ላይ ስታነቡ ታገኙታላችሁ። ቁጥሩን የጻፍኩ መስሎኝ ነበር፣ አልጻፍኩትም። ምን ይላል? አሞናዊም ሆነ ሞአባዊ ወይም ማናቸውም የእርሱ ዘር እስከ 10 ትውልድ እንኳን ቢሆን ወደ እግዚአብሔር ጉባኤ አይግባ ይላል። በሌላ አማርኛ የተረገመ ህዝብ ነበር። አሁን እንግዲህ እነዚህ ሰዎች ከቤተልሔም ይሁዳ ወጥተው ወደ ሞአብ እግዚአብሔር ጭራሽ ወደ ጉባኤ አይግቡ ወዳላቸው ህዝብ ለመሄድ ሲመጡ እናያለን። ለምን? ዳቦ ከቤተልሔም ጠፋ ተብሎ። በኋላ የሆነውን ታሪካቸውን ስታጠቁት እንግዲህ ይሄ የአቢሜሌክ ቤተሰብ ነው። ሁለት ወንድ ልጆቹ እና እሱ ራሱ በዛ በሞአብ አገር ህይወታቸው ያልፋል። ለጥቂት ጊዜ ለመኖር ሄዱ ነው የሚለን እዚህ ጋር ስናነብ። ታሪካቸውን ስናነብ ግን ከአስር ዓመት በላይ እዛ ምድር እንደቆዩ እናያለን። ያ ብቻ አይደለም፣ በኢያሱ መጽሐፍ ላይ ደጋግሞ የሚናገረው ነገር አለ። ኢያሱ ምዕራፍ 23 ቁጥር 7 ቁጥር 12 ላይ ናቸው። ከነዛ ሰዎች ጋር አትቀላመጡ፣ አትጋሩ ጭምር ብሎ እግዚአብሔር ተናግሮ ያሉት ሰው ነበር። ምክንያታቸው ወደዚያ የሄዱበት ምንድን ነው ሲባል ቤተልሔም ዳቦ ተባለ። የሚገርማችሁ ግን በዛው ምድር የቀሩ ሰዎች ነበሩ፣ ረሃብ እያለ አገራቸው ያለቀሩ ሰዎች ነበሩ። ከነዛ መካከል እዚሁ ሩት መጽሐፍ ላይ የምናገኘውን አንድ ሰው መውሰድ እንችላለን። ቦኤዝ በሀብትም በስምም በየትኛውም አቅጣጫ ብታዩት በጣም የከበረ ሰው ነበረ። ምንም የጎደለበት ነገር የለም። ቤተልሔም በመቅረብም የጎደለበት ነገር የለም። ወገኖች፣ ይህን ነገር ያመጣሁበት አንድ ምክንያት አለ። ብዙ ጊዜ በቤተ ክርስቲያን ውስጥ ሁሉ ነገር የተሟላ ሲሆን ከቤተ ክርስቲያን አንወጣም፣ ቤተ ክርስቲያን ውስጥ እንሆናለን። አንድ ነገር ጎደለ ሲባል ምናልባት ትንሽ እዚች ጋር ያገኛል፣ እዚህ ቦታ ፈውስ አለ፣ እዚህ ቦታ ታምር አለ፣ እዚህ ቦታ እኮ ነቢይ የሚባል ሰው አለ እያሉ የሚሸረጥት ነው። እግዚአብሔር ከመነሻው ቤተልሔም ሲላት የዳቦ ምንጭ እንድትሆን የበረከት ምንጭ እንድትሆን በኋላ ታሪኩ ሄዳችሁ ስታነቡ እዛ ሞአብ ምድር ላይ እያሉ እግዚአብሔር እስራኤልን እንደጎበኘ በቤተልሔም ይሁዳ ምግብ እንዳለ ይሰሙ ይላል። ስለዚህ እንደገና ወደዛ ኑኃሚን እና ሁለት ምራቶቿ ተመልሰው ለመሄድ ይነሳሉ። እግዚአብሔር በምክንያት በቤተ ክርስቲያናችን ውስጥ ሊሆን ይችላል፣ በሕይወታችን በግል ሕይወታችን ውስጥ ሊሆን ይችላል፣ ሊያስተምረን ፈልጎ የሆነ ነገር ሲያደርግ፣ ወገኖቼ አንድ ነገር ልንገራችሁ፣ እግዚአብሔር ምክንያት አለ።
ስፍራችንን ሳንለቅ እንደብቀው እንዴ ይሄ ቤተሰብ በተሳራ የተሞላ ልጅ ውስጥ አይወርም ነበር ኑሐሚን በኋላ ስትመለስ የተናገረችው ስታጭ ታያችሁ በሙላት ከቤት የወጣ ፍጥረት ግን እግዚአብሔር ባሪያውን አስቀረ መጥቶ የወጡት እነሱ እግዚአብሔር እዚህ ውስጥ ይገኛል ሲከሰስ ምናውቅ ማለት እግዚአብሔር ባሪያውን አላስቀራት ምርጫው የነሱ ነበር ምርጫው የኛ ምንጊዜ ቢሆን ምርጫው የኛ ነገር ግን ባለንበት ሁኔታ ቆመን እግዚአብሔርን እንጠብቀው በመጀመሪያ ላስቀምጥ የምፈልገው ይህን ነው በዋናነት ግን መናገር የምፈልገው ስለዚህ አይደለም በዋናነት መናገር የምፈልገው ግን ሩት ምዕራፍ ሶስት ላይ ሄደን ስናነብ የምናገኘው ጉዳይ ላይ ታሪኩን ስታመጡትና ስታያሉ ብዙ ምታያቸው ነገሮች አሉ። ቅድም እንዳልኩት ወደዛ ስፍራ ሄዱ። ከዛ በኋላ በቤተልሔም ምግብ መኖሩ ይሰማል። ከሰሙ በኋላ ሁለቱ ምራቶቹ አላ ኑሐሚን ለመመለስ ይነሳሉ። ለመመለስ ተነስተው ጉዞ ከጀመሩ በኋላ ሁለቱ እንሄዳለን ነበር ያሉት። ያ መንገድ ቀላል መንገድ አልነበረ። ስለዛ ብዙ መናገር አልፈልግም፣ ግን ቢያንስ ይሉናል በጉዳዩ ላይ ምርምር ያደረጉ ሰዎች የጻፉ ጽሑፍ ላይ 7 ቀን ይፈጃል በእግር ከሙአብ ወደ ቤተልሔም ለመሄድ። ግን ቢሆንም ወደዛ ለመመለስ ወሰኑ። በኑሐሚንና በሁለቱ ሴቶች መካከል በተደረገ ንግግር አንደኛዋ ተመለሰች ወደ ቤተሰቦቿ ወደ ዘመዶቿ። ሩት ግን ቃሉ ሲነግረን ሂጂ ከኔ ተለይ ስትላት አለችና ይበልጥ ምን አደረቻት? ተጠጋቻት ነው ተጠጋቻት ይልና ህዝብሽ ይል አምላክሽ አምላክ ነው ከአንቺ እንድለይ አታስገድጂ እኔ ከአንቺ ጋራ ወደዛ ስፍራ እሄዳለሁ አለች። ወደ ቤተልሔም ይሁዳ ወደዛ ከመጣችን በኋላ ብዙ በረከቶችን ያገኘች። እንግዲህ ከሙአብ ምድር የመጣች ልጅ ናት። አስታውሱ የሙአብ ልጆችን በተመለከተ ቅድም መግቢያችን ላይ ያነበብነው ጥቅስ አለ። እስከ 10 ትውልድ ቢሆን ወደ ማቤት እንዳይገቡ ወደ እግዚአብሔር ቤት እንዳይገቡ ነው የተባለው። ያንን ሁሉ በእምነት አሸንፋ የወጣች ሴት ናት ልጅ ማለት ነው። ስለዚህ ወደ ቤተልሔም እንዳይሄደች ሰው ምን ይለኛል? ሰው ታጥቶ አቆምኛል? ምንም ነገር አላለችም። የተሻለ ህይወት ያለው በቤተልሔም የተሻለ ህይወት ያለው ከእግዚአብሔር ጋር ከእግዚአብሔር ህዝብ ጋር ነው የሚሻለኛል። ማንም ምንም ይለኝ ቅዱሳን ወስላ ነበረች። ወደዛ ስፍራ ይመጣችሁ በኋላ ወይስ ከሚባል ሰው ጋር ትገናኛለች። ብዙ በረከቶችን ከወይስ ታገኛለች። በጣም ብዙ በረከቶችን ሰዎች ወደ እግዚአብሔር ቤት ሲመጡ ከጌታችን ከኢየሱስ ክርስቶስ ብዙ በረከቶችን እንደሚያገኙ። በነገራችን ላይ እኛ ወደ ጌታ ለመምጣት የመጀመሪያውን እርምጃ ስናደርግ ጀምሮ ህይወታችን እግዚአብሔር በበረከት ባርኮታል፣ በበረከት ሞላዋል። የሩትን ህይወት ስናይ እንደዚህ አይነት ነገሮችን ነው የምንመለከተው። እንግዲህ በቃርሚያ ውስጥም አልፋ በሌሎች ነገሮች ውስጥ አልፋ በረከትን ስትጠግብ ከቆየች በኋላ አሁን የምናነበው ነገር እየተከሰተ ይመጣል። ከቁጥር 1 ጀምሮ አነበዋል። ምዕራፍ 3 ከቁጥር 1 ጀምሮ። ከዚህ በኋላ አማቷ ኑሐሚንን ሩትን እንዲህ አለቻት፣ ልጄ ሆይ የሚመችሽን ቤት እንድፈልግልሽ አይገባኝምን? ከሴቶች ሰራተኞች ጋር አብረሽ የነበርሽበት ቦኤዝ ዘመዳችን አይደለምን? ዛሬ ማታ በአውድማው ላይ ገብስ ያበራያል፣ ተጣጠቢ፣ ሽቶ ተቀቢ፣ እንዲሁም የክት ልብስሽን ልበሽ። ያ ወደ ውድማ ውረጅ። ይሁን እንጂ በልቶና ጠጥቶ እስኪያበቃ ድረስ እዚያ መሆንሽን እንዳያውቅ ይሁን።
በተኛም ጊዜ የሚተኛበትን ቦታ ሁሉ ብለሽ እና ሄደሽ እግሩን ገንጠይ ተኝ። ከዚያም የምታደርጊውን እሱ ራሱ ይነግርሻል አለቻት። አሁን እዚህ ጋር የምናየው ምን ትላታለች? ልጄ ሆይ የሚመችሽን ቤት እንድፈልግልሽ አይገባኝም? ምንም ለሩት የሚመች ቤት ኑሐሚን ልትፈልግላት ተነሳች። ዛሬም እኔና እናንተ የሚመች ቤት ያስፈልገናል። ምናልባት እዚህ ያለንበት ምድር የሚመች ቤት ነው ብለን የምናስብ ሰዎች ሊኖር እንችል ይሆናል። ግን ጌታ ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ የተናገረውን ነገር ልብ ብለን እንመልከት። ዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 1 ጀምሮ ስናነብ ምንድን ነው የሚለው? ልባችሁ አይታወክ፣ በእግዚአብሔር ታምናላችሁ፣ በእኔም ደግሞ መኑ። ይህስ ባይሆን ባልኳችሁ ነበር፣ እሄዳለሁ ስፍራ ላዘጋጅላችሁ፣ ብሄድም ስፍራ ባዘጋጀሁላችሁ ጊዜ ተመልሼ እመጣለሁ፣ እኔ ባለሁበት እናንተም ትሆኑ ዘንድ። እግዚአብሔር አምላካችን በጌታችን በኢየሱስ ክርስቶስ አማካኝነት ለእያንዳንዳችን የሚመች ቤት አዘጋጅቶልናል። የሚመች ቤት ላዘጋጅልሽ ይገባኛል አላቸው። ግን ያንን የሚመች ቤት እንዴት ነው የምታገኘው? እኔና እናንተስ ያንን የሚመች ቤት እንዴት ነው የምናገኘው? ዛሬ በዚህ ክፍል ላይ አብረን እንድንማር ፈልገው ይህን ያው ነጥብ ነው። አሁን ያንን ካለቻት በኋላ ሌላ የሚያስገርም ነገር አለ። እዚህ ላይ ከሚያስገርመው ነገር መካከል ዘመዳችን ነው የሚል ቃል ታገኛላችሁ። ቦኤዝ ዘመዳችን ነው። ስለዚህ ይሄ ከዝምድና የተነሳ የመዋጀት ነገር አለ። ባላ ስላጣች የሚዋጃት ሰው ያስፈልጋል። ሊዋጃት የሚችለው ደግሞ በጣም የቅርብ ዘመድ የሆነ ሰው ነበር። ቦኤዝ እንደዚህ አይነት ግንኙነት የነበረው ሰው ነበረ። ወደ እኛ ስናመጣው ከጌታችን ኢየሱስ ክርስቶስ ጋር እንደዚህ አይነት ግንኙነት እንዳለን በእርግጥ እናስተውላለን። ቃሉ ሲነግረን ሳለ ዕብራውያን ላይ የሚነግረን ነገር አለ። እኛን ወንድሞቼ ብሎ ለመጥራት በስጋና በደም ምናደገን ነው ጌታችን ኢየሱስ ክርስቶስ ሰው የሆነው እኛን ለመዋጀት ነው። ከእኛ ጋር የተዛመደው በስጋ የተሳሰረው እኛን ለመዋጀት ነው። ስለዚህ ቦኤዝ ሩትን ለመዋጀት የሚያስችል ሕጋዊ መሰረት ነበረው። ልክ ጌታችን ኢየሱስ ክርስቶስ እኔና እናንተን ለመዋጀት የሚያስችል ሕጋዊ መሰረት እንዳለ ነው። ታዲያ እስከ ዛሬ ባለው ውስጥ በቦኤዝና በሩት መካከል የነበረው ግንኙነት ምንድን ነው ስንል የሚያስፈልጋትን በረከት ይሰጣታል። ቃርሚያ ነበረ ስትቃርም የነበረው በቃርሚያ ግን እንድትቀር አትፈልግም። አንድ ነገር እንደ ብለን ጌታችን ኢየሱስ ክርስቶስ በዚህ ምድር ይመላለስ በነበረ ጊዜ አንዲት አይሁዳዊት ያልሆነች ሴት ወደ እሱ ቀረበችና ጌታ ሆይ እባክህ ልጄን ያመዋልና ፈውስልኝ አለችው። ስትለው ኢየሱስ ምን አላት? የልጆችን እንጀራ አንስቶ ለውሾች መስጠት አግባብ አይደለም ሲላት ያቺ ሴት የመለሰችበት መልስ ነበረ። ምንድን ነው ያለችው? ውሾችም እኮ ከጌታቸው የሚወርደውን ፍርፋሪ ይበላሉ። እንዴት ለምን የፍርፋሪ ምስጠኝ ይበቃኛል አለ። ታውቅ ነበር ያቺ ሴት ያ ፍርፋሪ የሚባል ማዳን የሚችል እንደሆነ። ስለዚህ ከዛች ሰዓት ጀምሮ ልጇ ጋር አለ። ሩት ልክ እንደዚህ ሴት ፍርፋሪ ነበር መጀመሪያ እየለቀመች ያለች። ያ የፍርፋሪ ህይወት ግን አብቅቶ ያ የእርሻ ስፍራ ያ የተሟላ ነበር ሁሉ የሩት እንዲሆን ነበረ። ጌታችን ኢየሱስ ክርስቶስ ዓለምና ወላዋን በሙሉ ነው ለእኛ ሊሰጠን የሚፈልገው። ሁለንተናውን ሊያስረክበን ነበር የሚፈልገው። ስለዚህ ወደዛ ሂደት ለመሄድ ግን ሩት ልትጓዝበት የሚገባው መንገድ ትነግራታለች። እዚህ ጋር ምንድን ነው የሚለው? ወደ ታች ወርደን ብለን ቁጥር 3 ና ተቃረቢ፣ ሽቶ ተቀቢ፣ እንዲሁም የክት ልብስሽን ልበሽ፣ ከዚያም ወደ ውድማ ውረጅ። ይሁን እንጂ በልቶና ጠጥቶ እስኪያበቃ ድረስ በዚያ መሆንሽን እንዳያውቅ
ይሁንም አሁን እዚያ የነገረቻት ያለው ነገር ምንድነው ስለ መጀመሪያ ያለቻት ታገሪ መጣ መጣን ለብቻ ከቆሻሻ ለበላለም ለመለየት እና ታገሪ ያለች ከቦይዝ ጋር ከበፊቱ በተለየ ሁኔታ ነው ይገናኛሉ። ስለዚህ ታገሪ ቦይዝ ጂን ሴት ያውቃታል። ቢሆንም ግን ዛሬ ታክመሽ ሂጂ ነው። በሲና ተራራ ላይ እግዚአብሔር ሊወርድ በነበረ ጊዜ ለሙሴ አስቀድሞ የነገረው ነገር ነበረ። ለህዝቡ ሂድና ንገራቸው፣ ልብሳቸው ይጠቡ፣ ገላቸው ይታጠቡ፣ ማንም ግን ወደ ቁላ አይገባ፣ ወደ ተራራ አይገባ። ብዙ ጊዜ አንድ የምንሳሳትበት ነገር አለ። እዚህ ላይ ስንጠቅሽ ይደለም ድንበር አጥንነት ይሏል። ድንበር ማለት አይደለም ማንም ሰው ድንበሩ ማለፍ አይችልም አይደል? ብዙዎቻችን ድንበሩ ማንም ሰው ማለፍ አይችልም ብለን ነው የምንመልሰው። ነገር ግን ወገኖቼ ድንበሩን እኮ ያለፉ ሰዎች ነበሩ። ሙሴ ድንበሩን አልፏል፣ እያሱ ድንበሩን አልፏል። እነዚህ ሰዎች ለምንድን ነው ድንበሩን ማለፍ የቻሉት? የተለየ ነገር መኖር አለበት፣ የተለየ ግንኙነት መኖር አለበት። በእኛና በእግዚአብሔር መካከል ድንበር እያሰመረን እኛ ከዚህ ማለፍ አንችልም የምንል ሰዎች ልንሆን አይገባንም። ነገር ግን ቃሉ የሚነግረንን አይ እንደ እግዚአብሔር ፈቃድ በመሆንና በመመላለስ ከእግዚአብሔር ጋር ከበፊት የተሻለ ከበፊት የቀረበ ግንኙነት ሊኖረን ይገባል። እዚህ ጋር ሩት ታጠቢ አለቻት። ይህ መታጠብ ብዙ ነገርን ያመጣል። ታውቋቸዋላችሁ፣ የምታሙትን ነገር ነው ደግሜ እየተናገሩ ባለ ወደ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ስንሄድ ኃጢአታችንን ብንናዘዝ ይላል እሱም ከአመፃ ሁሉ ያነጻል የታመነና ጻድቅ ነው። ከአመፃ ሁሉ ከኃጢአት ሁሉ ያነጻል ጻድቅ ነው። ስለዚህ ኃጢአታችንን በመናዘዝ ከእግዚአብሔር ከአምላካችን ጋር በመሆን ድንነጻ ይገባል። ይህ መንጻት እሱ ብቻ አይደለም። ለሐዋርያው ጳውሎስ የተባለውን ነገር እናስታውስ። አናንያም ድን ያለው አሁንስ ለምን ትዘገያለህ? ስሙን እየጠራ አዳሽን ጠራ። ስሙን እየጠራ ከአዳሽ ምን አለ? ታጠብ ነው ያለ። በመጠመቅ የመንጻቱ ስርዓት ማካሄድ እንችላለን። ብዙዎቻችን ተጠምቀናል። በመጠመቃችን ከአዳሻችን በጌታችን በኢየሱስ ክርስቶስ አማካኝነት ነጽተናል። የንስሐ ሕይወታችን ግን ያንን የሚያሳይ አይነት ነው። በእውነት የታጠበ ማንነት አለን ወይ? ይሄ የሚነግረን ነገር ሆኖ እናገኘዋለን። ግን ታጠቢ አላትና እዛ ግን አልቆመም። ብዙዎቻችን ምናልባት በመጠመቅ ህይወት ውስጥ እናልፍና እዛ ጋር እንቆማለን። ከዛ ቀጥሎ ያለውን እርምጃ አንራመድም። ከዛ ቀጥሎ ያለውን ነገር አንወስድም። የሚቀጥለው ነገር ምንድን ነው ያላት? ተጠቢ። ይሄ መቀባት የሚለውን ቃል ስንወስድ አሮንን የሚያስታውሰኝ ነገር ነው ያለ። እግዚአብሔር ለተለየ ስራ አሮንን ሲጠራ በአሮን ዘይት ላይ ምንድን ነው በአሮን ራስ ላይ ዘይት የፈሰሰበት ሁኔታ ነበረ። ያ ዘይት እስከ ጢሙ ድረስ የወረደ እንደነበረ መጽሐፍ ቅዱሳችን ይነግረናል። የምናደርጋቸው ነገሮች እንግዲህ ጥቅሶቹን ብዙ ስለሆነ ለማንበብ ይቸገራሉ። ግን ጽፋችሁ ይዛችሁ ለራሳችሁ ማንበብ የምትፈልጉ ካላችሁ ወደ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ ስንሄድ ከጣፋጭ መዓዛ ካለው እጣን ጋር አመሳስሎ የሚያቀርቡበት ሁኔታ እናገኛለን። እንደገና ለመቅደሱ ስራ ሲለያቸውና ሲያቆማቸው ደግሞ የተጠቀመበትም እንደሆነ ወደ አንደኛ ሳሙኤል ምዕራፍ 16 ላይ ስናነብ እናገኛለን። እንግዲህ ዋናው ነገር ከዚህ ከመቀባቱ የምንማረው ነገር ምንድን ነው ካልን እኛ ለእግዚአብሔር ስራ የተለየን፣ እኛ ለእግዚአብሔር የተለየን ከሌሎች ከዓለም እኮ የተለየን ሰዎች ሆናል። በክርስቲያንና በዓለማዊ መካከል ያለው ልዩነት ምንድን ነው? በአሁኑ ጊዜ ለመለየት በጣም የሚያስቸግር ሆኗል። በጣም የሚያስቸግር በየትኛው አቅጣጫ የተለየን
ሰዎች አይደለም ባለባባስ አይደለም በምናገራቸው ነገሮች አይደለም ተከላከለን እንዴ ይሄኛው ክርስቲያን ነው ይሄኛው አለማዊ ነው ተብሎ በነገር የማይችልበት ደረጃ የደረሰበት ሁኔታ በየትኛው ማለት ሁኔታ የተለየነ ወይ እግዚአብሔር እኮ ለሰላው እና አሮንን ሲለያቸው ከሌላው እስራኤላዊ ሌላው እስራኤላዊ በሙሉ ከመሬት እንዲካፈት ተደርጓል። ሌላ ሌላ ብዙ ነገር እስራኤል እንደዚህ ግን በጣም የተለዩ ነበሩ፣ የተቀደሱ ነበሩ። ሌላው እስራኤላዊ የሚያደርገውን ነገር እንኳን አያደርጉም ነበር። እኔና እናንተ ለክርስቶስ የተለየ ሰዎች ነው። ይህንን በደንብ ልብ ብለን ልናይ ይገባናል። እንደገና ይሄ ዘይት የሚለው ነገር የምትቀባው ዘይት እንደ ሽቶ የሚሸተው ዘይት የመንፈስ ቅዱስንም ነገር ጭምር የሚያሳየንና የሚያስተምረን ነው። በእግዚአብሔር መንፈስስ ተሞልተናል ወይ? ወደ እግዚአብሔር ለመቅረብ የምንፈልግ ሰዎች ከሆንን የተለየን ሆነን ቆመን የተለየን ሆነን ከመቆም ባሻገር ደግሞ በእግዚአብሔር መንፈስ የተሞላን ሰዎች ልንሆን ይገባናል። ጴጥሮስ ሶስት ሰዎች በተጠመቁበት ቀን ሲሰብክ ሐዋርያት ሥራ ምዕራፍ 2 ላይ ስናይ ንስሐ ግቡ ተጠመቁ ካለ በኋላ ከእያንዳንዳችሁ የመንፈስ ቅዱስ ጸጋ ትቀበላላችሁ። በእኔና በእናንተ ሕይወት ውስጥ መንፈስ ቅዱስ እየሰራ ነው ወይ? ራሳችንን ዛሬ ልንፈትሸውና ልንመረምረው ይገባናል። ወደ እሱ ከመሄዷ በፊት ልትመለከት ይገባት የነበረው ነገር ሌላኛው ይሄ ነው። ሶስተኛው ተቀቢ ካለቻት በኋላ የክት ልብስሽን ልበሽ ማለት ነው። ከዚህ በፊት ለቃርሚያ ስትሄጂ ትለብሽ የነበረውን ልብስ ልበሽ አለ። የትላንት ማንነትሽን የሚያሳይ ልብስ ለብሰሽ ሂጂ አለ። ልበሽ ልብስ አሁንም ምንን እንደሚያሳይ ሁላችንም እናውቃለን ብዬ አምናለሁ። የክርስቶስን ጽድቅ የሚያሳይ እንደሆነ እናውቃለን። ቅዱሳት ሴቶች በምን አይነት ሁኔታ ሊሸለሙ እንደሚገባቸው መጽሐፍ ቅዱስ ደጋግሞ የሚናገረውን ነገር እናውቃለን። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ ሄደን ስናለም የምንመለከተውና የምናገኘው ነገር ነው። እንደገና ካህናት እንዲለብሱ ሲደረግ የካህናትን ልብስ ለክብርና ለጌጥ ብሎ ያስቀምጣል። በእውነት ክርስቶስን የሚያከብር አይነት እኛም ባለንበት ማህበረሰብ መካከል በምን አይነት ሁኔታ እየኖረ እንዳለን የሚያሳይ አይነት መሆን እንዳለበት የሚናገሩ ነገሮች እናገኛለን። በዋናነት ግን ያ ልብስ የክርስቶስን ጽድቅ ያሳያል። ጽድቃችን የሆነውን ክርስቶስን ልንለብስ ይገባናል። በእውነት በክርስቶስ ጽድቅ ተሸፍነናል ወይ? ይህቺ ሴት ከትላንትና በተለየ ሁኔታ ፍጹም የተዘጋጀች ሆና ነበር ወደ ቦዔዝ መቅረብ የነበረባት። እኔና እናንተ ወደ እርሱ የበለጠ መጠጋትና መቅረብ የምንፈልግ ከሆነ ከኃጢአታችን የነጻንና የታጠቡ ሰዎች ልንሆን ይገባናል። ከኃጢአታችን የታጠበንና የነጻን ሰዎች መሆን ብቻም አይደለም፣ የተቀባ የእሱ መንፈስ ቅዱስ በውስጣችን ያለ የእሱ ቅባት በውስጣችን ያለ በእውነት ሰዎች ሲመለከቱት ያንን ጸጋ ከኛ የሚመለከቱና የሚያዩ ሊሆኑ ይገባቸዋል። ወደዛ ጸጋ ሰዎች የሚሳቡበት አይነት ሁኔታ ለሚድኑት የህይወት ማዛንም ይላል አይደለም እንዴ? በእውነት ከሌላ ከእናንተ ውስጥ ያ የህይወት ማዛ ይወጣል ወይ? ይመነጫል ወይ? ይህንንም ልናይ ይገባናል። ልብሱን ለብስ ሰዎች እኛን ሲያዩ በእኛ ውስጥ ክርስቶስን የሚያዩ ሊሆኑ ይገባቸዋል። በጣም የማረሰው አንድ ክስተት አለ። ወደ ባህር ዳር ለአንድ ጉዳይ ሄጄ ነበረና በባህር ዳር እና በጎንደር መካከል ያለች አንድ ከተማ አለች፣ አምሲት የምትባል። እዛ ትኖር የነበረች አንድ አድቬንቲስት ሴት ነበረች እና እሷ እኔ ቤት ካላደር ካለች እና እሷ ቤት አሳደረችኝ። ከዛ ለአንድ ጉዳይ አብረን ወጣ ይሄድን እያለ እኔንም እሷንም አያውቀንም። ባለመኪና ነው በመንገድ እያለፈ ነበረ እና ቆሞ ምግብ ሊበላል ወርዶ ወደ መኪናው ሲመለስ ሊቀና ብሎ አያትና አንቺ ሴት ክርስቲያን ነሽ አለ። በምን እንዳወቀ የተለየ የተጣመባት ነገር የለም፣ ግን የሆነ ያየው ነገር ያለው ይመስለኛል። በእርግጥም ያቺ ሴት ክርስቲያን ነው። በክርስትናዋ ሰዎች ሁሉ የሚመሰክሩላት ሴት ናት። ሰዎች አይተውን ማዕዛ ኖሮ ሰዎች
ሰዎችን ወደ ክርስቶስ የምንስብ አይነት ሰዎች ደግሞ ይሄን በደንብ ልናስብበት ይገባል። የክርስቶስ ጽድቅ በላያችን ላይ ይታያል። ስለዚህ እነዚህ ነገሮች እንድታደርግ ነገራት። ከነገረቻት በኋላ የሚቀጥለውን ቁጥር ላድርገው እወዳለሁ። ከዛ ምን ትላለች? ቁጥር አራት ላይ ያለው በተኛም ጊዜ የሚተኛበትን ቦታ ልብ ብለሽ ይና ሄደሽ እግሩን ገልጠሽ ተኝ፣ ከዚያ የምታደርጊውን ራሱ ይነግርሻል ይላል። በተለይ እዚህ ላይ ያለው አንድ ነገር ነው ልብ እንድንለው ፈልገው። ከዛ በፊት ባለው ላይ ሂጂ ወደዛ ስፍራ ግን አትታይ፣ ለማንም አትታይ። እሱ በዛ ስፍራ የተለያዩ ስራዎችን ነው እያከናወነ የነበረው። አንቺ በዛ ስፍራ ሁኒ፣ በዛ ስፍራ መሆንሽ እሱ ሌላም ሰው ብቻ ነው። የት እንደሚሄድ የት እንደሚተኛ ያ ማለት ይህ ሰውዬ የወጣ በነበረ ጊዜ አይኗ እሱ ላይ ነው። ሰዎች አይመለከቷት እንጂ አይኗ ከሱ አይነት ነው። ወደ ሌላ ቦታ ሲሄድ ሰራተኞቹን ለማብላት ሊሆን ይችላል፣ ማንኛውንም ነገር አይኗ ከሱ አይለይም። አሁንም ትሄዳለች። ማታ በልቶ ጠጥቶ እስኪያልፍ ድረስ አይኗ ከሱ አልተለየም። እኔና እናንተም ሊሆንልን የሚገባ አንድ ነገር ካለ ምንድን ነው? አይናችን ከጌታችን ከኢየሱስ ክርስቶስ ላይ መቼም ሊለየ አይገባው። መቼም ቢሆን በእኛና በኢየሱስ መካከል ማንንም አናስገባ። የምናደንቀው ሰው ሊሆን ይችላል፣ የምናከብረው ሰው ሊሆን ይችላል፣ ግን በእኛና በኢየሱስ መካከል ማንኛውንም ነገር አናስገባ። ምናልባት ምን ያህል ሰዓት እጅ ሴትዮ እንደዛ እየተከታተለች እንደዋለች አላት ማተፋፈል፣ ነገር ግን ረጅም ሰዓት ሊሆን እንደሚችል ገምታለ። ምንም ያህል ጊዜ ምንም ያህል ሰዓት እየፍች አይኗ ከሱ ላይ ተነሳ። ምክንያቱም በኋላ ታሪኩን ስናነብ በተባለችው መሰረት ሰዎች ሁሉ ከሄዱ በኋላ እሱ የተኛበት ስፍራ ድረስ ትሄዳለች። ሄደች። ያንን ካደረገች በኋላ ያገኘችውን አንድ በረከት ብቻ አብረን እንድንመለከት እፈልጋለሁ። ቁጥር አምስት ላይ ያለ እንግዲህ ቁጥር አምስት ላይ ያልሽ ሁሉ እናደርጋለሁ ብላ በተግባር ብሄዷን ነው የሚናገረው። እንግዲህ እዚህ ላይ አንድ ነጥብ ላስቀምጥና ልለፍ። በቴዎሪ ነገሮችን መናገር ቀላል። በነገራችን ላይ ሩት ይህንን ነገር ለማድረግ ስትሄድ ሰዎች በምን አይነት ሁኔታ ሊመለከቷት እንደሚችሉ አላውቅም። እስራኤላዊት አይደለችም። ሰዎች በልዩ ልዩ አይነት ሁኔታ እንቅፋቱ እጅግ በጣም ብዙ ነው፣ ያስፈራ። እንደ ጌታ እያያችሁት እግር ንጉሱን እየሄዳችሁ ቃርሚያ ተቃርቦበት ከነበረው ሰው ጋር በጣም ተጠግቶ ለመኖር ለመቀመጥ ማሰብ በራሱ በጣም ከባድ ነው። ቢሆንም ግን ምን አለች? ያልሽውን ሁሉ አደርጋለሁ ብላ ተነስታ ሄደች። ሚለው እኔና እናንተ ዛሬ ይህንን ቃል ሰምተናል። የሰማነውን ቃል ግን ተግባራዊ ለማድረግ ዝግጅቱ አለን ወይ? ድፍረቱ አለን ወይ? ሰዎች ያሉትን ይበሉ፣ የሚቀርብኝ ነገር ካለ ይቅርብኝ እያለ ውሳኔ ወስን፣ የወሰንነውን ነገር ተግባራዊ እናደርጋለን ወይ? ሩት ውሳኔዋን በተግባር ለመገለጥ ወደኋላ ያላለች ሴት ነበረች። በኋላ ግን የሆነውን በተለይ ማየት የምፈልገው ቁጥር ዘጠኝ እንግዲህ በኋላ እግሩ ስር ተኝታ ያገኛት እና ቁጥር ዘጠኝ ይላል እርሱም አንቺ ማነሽ ሲል ጠየቀ። እርሷም እኔ አገልጋይ ሩት ነኝ፣ በቤሸት የሚገባት የቅርብ የስጋ ዘመድ አንተ ነህና ልብስ ጣል አድርግብኝ አለችው። እርሱም መልሶ እንዲህ አላት፣ ልጄ ሆይ እግዚአብሔር ይባርክሽ፣ ከዚህ በፊት ካደረግሽው ይልቅ የአሁኑ በጎነትሽ ይበልጣል። ባለጠጋም ሆነ ድሃ ወጣት ወንድ ፈልገሽ አግኝተሻልና፣ አሁንም ልጄ ሆይ አትፍሪ፣ የምትጠይቂውን ሁሉ አደርግልሻለሁ። አንቺ ምግባረ መልካም ሴት መሆንሽን የአገሬ ሰው ሁሉ ያውቀዋል። እዚህ ጋር ግን የሚነግራት ወደ እርሱ ቀርባ በመጠጋት ለብቻዋ ከሌላ ጊዜ በተለየ ከእሱ ጋር ብቻ በመገናኘቷ ያገኘችው በረከት ነው።
ምንድነው ካልን መጀመሪያ ማንነሽ የሚል ጥያቄ ጠይቃል። ማንነቷ ገለጠች። ከዛ በኋላ ፍላጎቷን ጀምሮ ያስተውላል። ወገኖቼ ወደ ጌታችን ወደ ኢየሱስ ክርስቶስ በግላችን ስንቀርብ የልባችንን ልንናገርና ልናጫውተው እንችላለን። በጉባኤ ጸሎት እኮ ልንለምነው የማንችል ልንናገረው የማንችል ብዙ ነገር ሊኖረን ይችላል። ወገኖቼ የቤተሰብ ጸሎት መኖሩ ጥሩ ነው። ከልጆች ጋር ሆኖ ጸሎት መኖሩ ጥሩ ነው። የግል ጸሎት እሳለን ወይ? የግል ግንኙነት እሳለን ወይ? ምክንያቱም ያን ጊዜ ነው በግላችን ከእሱ ጋር ስንገናኝ ነው። እዚህ ጋር ከሰው ፊት ብትሆን ውጭ ይህን ቃል አትናገርም ነበር። ብቻዋን ስለሆነች ግን ነገረችው። ከዛ በኋላ ምንድን ነው ያላት? ያልሽውን ሁሉ አደርግልሻለሁ አላት። ያልሽውን ሁሉ አደርግልሻለሁ አላት። እሱ ብቻ ሳይሆን እዚህ ላይ ስታዩ ተጨማሪ ምግብ ጭምር ሰጥቶ በጠዋት ወጥታ እንድትሄድ ሲልካት ትመለከታላችሁ። ወገኖቼ ዛሬ ከዚህ እያንዳንዳችን እንድናየውና እንድንማረው የሚፈልገው ትልቁ ነገር እንደዚህ ባለ የቀረበ ግንኙነት አምላካችንን ለመገናኘት ተዘጋጅተናል። የሚያስፈልገውን እርምጃ ሁሉ ልንወስድ ዝግጁ ነን ወይ? ምናልባት ዛሬ አካላችንን በውሃ ታምለን ነስተ ሊሆን ይችላል። ብዙ ችግር ላይኖርብን ይችል ይሆናል። ከእሱ ጋር በተገናኘ መንፈሳዊ ንጽህና እኔና እናንተ አለን ወይ? ታጥበናል ወይ? መንፈሳዊ ንጽህና የኔና የእናንተ ነው ወይ? ያን ለጻ ማንነት ካለን ዛሬ ጊዜ አለ ልንታጠብ ልንነጣ። የሚያጥበንና የሚያነጻን እኮ ሌላ ማንም ሳይሆን እሱ ነው። ሙሴ የአሮን ታናሽ ነበር። ግን ዘሌዋውያን ምዕራፍ 8 ላይ ሄዳችሁ ስታነቡ እንደምታገኙት እግዚአብሔር ያዘዘው ነገር ይህ ነው ይልና የእግዚአብሔር ምትክ ሆኖ ሙሴ ታላቅ ወንድሙ አሮን ሲያጥብ ታገኙታላችሁ። እኛ ራሳችንን አንተን አናነጻም። የሚያጥበን የሚያነጻን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ያ ግን እኔና እናንተ ለማጥፋት ከበቂ በላይ ነው። ግን እኔና እናንተ አንቺ ወደ ሆነው ወደዚህ ደግሞ መምጣ ወስነና ስለዚህ እንታጠብ እንንጻ። በእግዚአብሔር ቅዱስ መንፈስ በእሱ ዘይት በእሱ ቅባት እንሞላ። አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ ደስና የእሱ ቅባት በውስጣችሁ ስለሆነ ማንም እንዲያስተምራችሁ አስፈልጋችሁ ይለናል። ያ ቅባት በእኛ ውስጥ ሆኖ እንዲያስተምረን፣ ያ ቅባት በእኛ ውስጥ ሆኖ ለሌሎችም የህይወት መዓዛና ሽታ እንዲሆን ያደርገን ይችላል። ስለዚህ ወደ ጌታችን ወደ ኢየሱስ ክርስቶስ ቀርበን ከእሱ የሚመነጨውን መንፈስ ቅዱስ ወስደን መልካም መዓዛ ያለን ሰዎች፣ ሰዎችም ወደ ወንጌሉ ጉላት የሚጠራ ሰዎች ሊሆን ይገባል። በእሱ ጸድተን ተሸፍነ የአጥንት ሕይወታችንን ከላይ እስከታች አለብሱት። በእውነት ሰዎች ሲያዩ በእኛ እግዚአብሔርን የሚያመሰግኑ ሊሆን ይገባል። በዚህ አይነት ሁኔታ ከተዘጋጀን ከአምላካችን ጋር ቀጥተኛ የሆነ ግንኙነት ይኖረናል። ያ ግንኙነት የልባችንን መሻት ለእሱ ለመናገር ያስችለናል። ለእኛ በረከቱን እናገኛለን። ግን ለእኛ ብቻ አይደለም፣ በረከቱ ከእኛ አልፎ ተርፎ ለብዙዎች ይሆናል። ሩትን ሞዓባዊቷ እስከ 10 ትውልድ አይግባባ አይግባ ማንም አይግባ የተባለችው ሴት የክርስቶስ ቅድሚያት ከሚባሉት ውስጥ ለመጠራችን አለ። በክርስቶስ አረግ ውስጥ ስማቸው ሲዘረዘር የሴቶች ስም ሲጠራ እናገኙ ሁለት ሴቶችን ይመስለኛል የምሰጠው ሩት ሞዓባዊቷንና ጋለሞታዊቱ ባር። ሁለቱም ከውጭ የመጡ ሰዎች ናቸው። ግን እግዚአብሔር ለክብሩ በጸጋው ያቆማቸው። እኔና እናንተንም እግዚአብሔር ምንም እንኳን ኃጢአተኞች በደለኞች ብንሆን ለክብሩ በጸጋው ሊያቆመን ይችላል። ስለዚህ ይህንን አውቀን ይህንን አስተውለን እንደ እግዚአብሔር ፈቃድ ራሳችንን ለሱ ሰጥተን ነጥተን ለእኛ በረከት የሚያመጣ
እግዚአብሔርን የሚያከብር ህይወት እንዲኖር እግዚአብሔር አምላክ ሁላችንን ይርዳን።